ሃሌሉያ! ክብር ለጌታ ይሆን፣ ክብር እናምጣው። ሃሌሉያ! ሃሌሉያ! ክብር ለመንፈስ ቅዱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ዘማሪ ቸርነት በታላቁ ቸርነት ይባርክ። ተባረክልኝ የኔ ልጅ፣ ጌታ ያሳድግ። ጌታ እናመሰግናለን። ድንቅ አምልከው ጌታን ስናመል ቆይተናል። ጥቂት የእግዚአብሔር ቃል ናይና ወሳኝ በሆኑ ምዕራፍ ላይ እንጸልያለን። ሰሞኑን እንዳያችሁት ኮንፈረንሶች ነበሩን። ጌታ በአንድም በሌላ ደስ በሚሰኝ ቋንቋ ሲናገረን ሲሰራን የቆየው ያ ብዙውን ጊዜ ከድል መግስት አንዳንድ ቻለንጆች ይኖራሉ። ድሉ ትክክለኛ መሆኑ የሚያረጋግጡ ቻለንጆች አሉ። ኤልያስ 450 የባልንባቶችን ካረደ በኋላ ነው ክትክታ ስር የሚጥለው ነገር ያገጠመው። አንዳንድ ጊዜ ከድል መግስት አንዳንድ ነገሮች ይመጣል። እነዚህ ነገሮች የጨበጥን ናቸው። ድል በመንፈሱ ዓለም በሰማያዊ ዓለም ርል መሆኑን የሚያስረዱ ሰማያዊ ምስጢሮች ናቸው። ክብር ለጌታ ይሁን፣ አሜን። ክብር ለጌታ ይሁን። ጌታ እናመሰግናለን። ዛሬ ደግሞ ሌላ ድል እንጨብጣለን። እኔ እንግዲህ ችግር አለብኝ። አዞ ውሃ ውስጥ ይኖራል። ከውሃ ወጥቶ አፉ ሲከፍት ነው የሚሞቀው። እኔ አፌን ሲከፍት ነው የሚሞቀኝ። ጌታ ይባረክ። ደህና ናችሁ አላችሁ? እስቲ ያለ ሰው እጁን ያሳየን። በዚህ እጃችሁ ለጌታ ክብር አንጡ። ዛሬ አንድ ነገር ተፈተው ወይም ተፈተን እንወጣለን። እስቲ አሜን። ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 20 ላይ ያለችን ሐሳብ አንብና ሁለት ፖይንቶች ብቻ አንስተን በዛ ሐሳብ ላይ ተነጋግረን በብርቱ እንጸልያለን። ዛሬ ጌታ አንድ ነገር ይሰብራል። አራመን በሉልኝ። እኛ ማናቃቸው ግን ሊሆኑልን የተገቡ ማናቃቸው ነገሮች አሉ። እነዛ ነገሮች ሲሰበር ይሄን ዘመን ትገዛላችሁ። እናንተ የዘመኑ ጥግ ትውልድ ናችሁ። ከእናንተ በኋላ ሌላ ትውልድ የለም። 14ኛ ትውልድ ይሄ ነው፣ የክርስቶስ ትውልድ። ሃሌሉያ። አዲስ ኪዳን በክርስቶስ ትውልድ ተጀምሯል። የሚደመድመውም በዚህ ትውልድ ነው። ሌላ ትውልድ አይጠበቅም። ሌላ 67ኛ የሚጻፍ መጽሐፍም የለም። 67ኛ መጽሐፍ እናንተ ራሳችሁ ናችሁ። እስከ ክብር አንዱ ለጌታ ሃሌሉያ። እናንተ በፊደል ሳይሆን በመንፈስ በእግዚአብሔር ልብ የተጻፋችሁ መልእክቶች ናችሁ። እንደ መልእክት እንደ 67ኛ መጽሐፍ አንድ ሊፈታላችሁ የሚገባ ማህተም አለ። እስኪ አሜን በሉልኝ። አዎ፣ ሊፈታላችሁ የሚገባ ማህተም አለ። እሱን ማህተም ዛሬ ምሽት ጌታ ይፈታል። አሜን በሉልኝ። በዚህ በሰቆቃወ ኤርምያስ ምዕራፍ 4 ቁጥር 20 ላይ እንዲህ የሚል ንባብ አለ። ስለ እርሱ በአሕዛብ መካከል በጥላው በሕይወት እንኖራለን ያልነው በእግዚአብሔር የተቀባ የሕይወት እስትንፋሳችን በጉድጓዳቸው ተያዘ። የሚገርመው ስለ እርሱ በአሕዛብ መካከል በጥላው በሕይወት እንኖራለን ያልነው ስለ እርሱ በአሕዛብ መካከል በጥላው በሕይወት እንኖራለን ያልነው በእግዚአብሔር የተቀባ የሕይወታችን እስትንፋስ በጉድጓዳቸው ተያዘ ይላል። አያችሁ፣ አንድ የሚገርም ሁለት ነገር ጠቅሰው ነው ተያዘ የሚለው። አንደኛ በአሕዛብ መካከል በጥላው በእርሱ በሕይወት በአሕዛብ መካከል በጥላው እንኖራለን እያል ነው ተስፋ ያደረግ ነው። እንዴት ብለን ያመነን ነው? በእግዚአብሔር የተቀባ የሕይወት እስትንፋሳችን በጉድጓዳቸው ተያዘ። በምን ጉድጓድ? በጠላት ወጥመድ ተያዘ፣ በጠላት ጉድጓድ ተያዘ። ምን? በእግዚአብሔር የተቀባ የሕይወት እስትንፋስ። አያችሁ፣ አክብዳችሁ ተመልከቱ ይህን ቃል። በእርሱ በአሕዛብ መካከል በጥላው እንኖራለን ብለን ተስፋ ያደረግነው የሕይወት እስትንፋሳችን፣ ያም ብቻ የሕይወት እስትንፋስ ብቻ አለ። በእግዚአብሔር የተቀባ የሕይወት እስትንፋሳችን በጉድጓዳችሁ ተያዘ። ለምን? ሃሌሉያ!
ለምንድን የተቀባው የህይወት እስትንፋስ እንዴት ተያዘ? እንዴት አጣመዱ? እንዴት ወጥመድ ውስጥ ገባ? እንዴት ተያዘ? ታውቃላችሁ፣ ሰው በህይወት በምድር ላይ መኖር የሚችለው የተቀባ ህይወቱ ሲለቀቅ ብቻ ነው። አሜን በሉልኝ። መንፈሱ ሲለቀቅ ብቻ ነው። መንፈስ ይታሰራል፣ ይያዛል። ልብ አድርጉ። ለምን? ኮዞች አሉ። በምን ምክንያት? ምን ስንሆን ነው በእግዚአብሔር የተቀባ የህይወቱ እስትንፋስ እሚያዘው? ቅዱሳን ወይም ክርስቲያኑ የእግዚአብሔር ማህበር ብቃቱ፣ አቅሙ፣ ኃይሉ፣ ጉልበቱ ይህን ዓለም ዶሚኔት አድርገው የሚገዛው በእግዚአብሔር የተቀባ የህይወቱ እስትንፋስ ነው። እስኪ አሜን። የኔ ወንድም፣ ያንተ አቅም ያንተ ጉልበት ቦዲ አይደለም፣ በእግዚአብሔር የተቀባ ህይወት አለ። እስኪ አሜን። በእግዚአብሔር የተቀባ ህይወት አለ። እሱ ነው ዓለምን የሚያሸንፈው። እሱ ነው ሰይጣንን የሚያስደረግጠው። እሱ ነው ፍጥረትን መግዛት የሚችለው። ፕሬዝ ጋድ። እሱ ከተያያዘ ግን ሰው ብቻ ነው የምንሆነው። ሰው ብቻ ነው የምንሆነው። ሰው ብቻ ስንሆን ምንድን ነው የሚዳረገው? ፋርሽሊቲዎች በመካከላችን ይከሰታሉ። ጳውሎስ በቆሮንቶስ ላሉት ቅዱሳን ሲናገር እንዲህ አለ፣ እናንተ ሰው ብቻ ናችሁ። ሰው ብቻ መሆናቸው ምልክቱ በመካከላቸው ክርክር አለ፣ አድማኝነት አለ፣ መከፋፈል አለ። አንዱ የአጵሎስ ነኝ ይላል፣ አንዱ የከፋ ነው ይላል፣ አንዱ የጳውሎስ ነኝ ይላል፣ አንዱ የክርስቶስ ነኝ ይላል። ታዲያ እናንተ ሰው ብቻ አይደላችሁምን? እኔ በልስ ሰው ብቻ አይደለም፣ በእግዚአብሔር የተቀባ የህይወት እስትንፋስ አለ። ዓለምን የማሸንፈው ኃጢአትን ማሸንፈው ከእግዚአብሔር የተሰጠኝ የእምነት ኃይል አለ። ክብር አንዱ ለእግዚአብሔር። ዩሲ ገብቷችኋል? ሰው ይኸውላችሁ፣ ሰው ብቻ ሲሆን ምንም አይነት ነገር ሊያደርግ አይችልም። ሰው ብቻ የሚለውን ስንደመደም ስጋ ላይ እናቆማለን፣ ስጋ ላይ እናቆማለን። መንፈስ የሌለው ስጋ ወይም ግዑዙ ስጋ እንላለን፣ እዛ ጋር እናቆማለን። እሺ፣ ወደ ዋናው ሐሳብ ለምን ለምንድን ነው የተያዘው? ለምን ሁልጊዜ እግዚአብሔር ቃል አንድ አስደናቂ እግዚአብሔር ቃል ስመጣ ዋይ ብዬ ጠየቃለሁ። ለምን? ምክንያቱ ያለ ኮዛ አይሆንም። አንድ ምክንያት አለ። እስኪ አሜን፣ እስኪ አሜን ትላላችሁ። እናንተ ወደዚህ ጋዶ ዓለም እንድትመጡ ምክንያት ነበረው። አንተ ወደዚህ ዓለም እንድትመጣ ምክንያት ነበር፣ ወርቀማ ምክንያት ነበር። እስኪ አሜን። ኧረ አሜን በሉልኝ። ሃሌሉያ። አንተ ጻድቅ እንድትሆን ምክንያት ነበር። ምክንያቱም ኃጢአት በዓለም ላይ ንጉሥ ባይሆን አንተ ጻድቅ አልሆንም። አሜን። ኃጢአት ስለበዛ ኃጢአትን ለመምታት የእግዚአብሔር ጽድቅ ሲመጣ አንተ የእግዚአብሔር ጽድቅ ሆነህ ተገኘ። እስቲ ክብር አምጡ ለኝ። ምክንያቶች አሉ፣ ምክንያቶች አሉ። እስኪ አሜን ትላላችሁ። ምክንያቶች አሉ። ለምንድን ነው በእግዚአብሔር የተቀባ የህይወት እስትንፋስ በጉድጓዳቸው የተያያዘው? በምን ጉድጓድ? በጠላቶች ጉድጓድ? በምን ወጥመድ? ዳዊት እንዲህ አለ፣ እንደ አዳኝ ወፍ ወጥመድ ዘረጉብኝ። እስኪ አሜን። ወጥመድ ተሰበረ፣ እኛ ግን አመለጠን። እስኪ አሜን ትላላችሁ። የኔ ወንድም፣ አንተ ማታውቀው በደንብ የሚያውቅ ጠላት አለ። አይቅርም። አንተ አታውቀውም፣ በደንብ አድርገው ያውቀሃል። እስኪ አሜን። አንቺ መታይ በደንብ አድርገው መውጣት መግባትሽን የሚያጠና ጠላት አለ። እስኪ አሜን። ስራው ምንድነው? 24 ሰዓት ወጥመድ መዘርገት ነው። የእግዚአብሔር ልጅ ደግሞ 24 ሰዓት ስራውን ያፈርሳል። ፈርሶልህ ነው የኖርከው። ኧረ አሜን በልልኝ። ፈርሶልህ ነው የኖርከው። አፍርሶልሽ ነው። እስከ ክብር አምጡልኝ። አፈርሶ ነው። ሃሌሉያ። አፍርሶ ነው። ዛሬ አፍርሰው እኔ ቤት ውስጥ ልጄን አተርፏል። እስኪ አሜን፣ እስኪ አሜን። ሃሌሉያ። አውቀዋለሁ ኃይሉን፣ የእግዚአብሔርን ኃይል። ልጄ የሁለተኛ ልጄ ማለት ነው፣ በግ ነው። በቃ በግ። ምክንያቱም ይህን ቃል ይዞ እንዲያድገው ይፈልጋል። ግራን ለሚመታ ቀኝ ስጥ የሚለው መርሆ ነው። እስኪ አሜን። የምሰድብን መርቅ የሚለው መርሆ ነው። ትልቅ ነው። 16 ዓመት ሆኖ ከእኔ ይበልጣል። ካለብ እዚህ አትቆይ ሂድ ብዬ ነው ወደ ቤት የላኩትና ከጓደኛው ጋር ስመጣ እዚቹ አግኝቾ በጊዜ ሂድ ብዬ እርቦኛል፣ ብስኩት ልግዛ ስል ብር ሰጥቼ ከትምህርት ቤት ይወጣል። ሀይ ስኩል ተማሪ ነው። ከዚህ ወረድ ብሎ ጉልድ ላይ ሲደርስ ሁለት ከሱ ያነሱ ይመስላል፣ ግን አይነ ዋጣ ሌባዎች ነን ያሉ ዱላ ይዘው
ትንፍሽ ብትልን ገላል አንድ ጩቦ ይዟል አንድ ዱላ ይዟል እህ ብትል ገላል ብሎ ያኛን ጓደኛውን እጭ ጠምዘዞ ይዛል እንዴት ይዛውል ብሎ እሱን ሊገላግል ሲል ይመቷል ካለብን የኔ ልጅ ከዛ በል እንዴ ጠምዘዞ ለምን ትመተኛለ ብሎናልና ዛንድሮ አስቸጋሪ ነው ማንገል ላይ ነው ጋበተኛለ ለምን እንደው ብሎ እንኳን ሰው አላስተረፋቸው በዱላ በጩቦ አስፈራርቶ ወስቶ እዚህ ድልድይ ስር አደገኛ ዋሻ አለ እዛ ዋሻ ውስጥ አስገብተው ያንገቱን ጌጥ በሶስቶ ጫማቸውን አልቆ ወስቶ ቀጥቅጦ ጥሏቸው ሄደ ሁለቱን ጥሏቸው ሄደ እዛ ጋር ሆኖ ወርቆሳለው አንድ ሰው በመንገት ሲሄድ እዛ አያቸውና እንዴ አባብጧል ልጆች ወደ እሱ ተጠጋ ምንድነው አሉ በቃ እንደዚህ አድርጎን ሄዷል ብለዋላቸው ያው የእናታቸው ስልክ ካፉ መጣ እናቱ ጋር ደውል እናቱ ወደ እኔ ደወለች ልክ እዚህ ቸርች ደርሼ ሲደውል እንዴት ሊሆን ይችላል ብለ ኑሩጥን ድልድይ ስር ገባ መጥፎ ዋሻ በመስራቱ እስራኤልን የሚጠብቅ አይተኛም እንጂ ኢትዮጵያን ልጆቿን የሚጠብቅ መንግስት አይደለም ባይዘው ይሄን እርግል እናገራለን መንግስት አይደለም መንግስት ቢኖር ይሄ ሁሉ ዋሻ ኑሮ ባልሆነ ነበር መንግስት ቢሆን ፖሊስ የሌባ ወዳጅ ባልሆነ ነበር ሶሪ ይሄን ቃል ሲናገር አይመጥነኝም ግን ተናግሬያለሁ ጥሩም አይደለም ከዛ አካባቢው ላይ ፖሊስ የለም ሲስተም አላቸው እነሱ ወንጀል ሊሰሩ ሲፈልጉ እዛ አካባቢ ይጠፋል የለም ፖሊስ ከዛ በኋላ ከአገልጋይ ሰለሞን ጋር ሄድነን የሚገርም ልጆች እዛ ጋር በጣም እንትን ይላል ያው ፔን አለ ፔናችን ተቆጣጠርንና በኋላ ፖሊስ ሲፈልጉ ስመጡ የት አለ ፖሊስ የለም ኦኬ በቃ እዛ ጋር እንትን አለን እህታቸው ጎበዝ ናት ከዩኒቨርሲቲ ተደውልላትና ዩኒት ነው የምትማረው ከዩኒቨርሲቲ ተማሪዎችን ወደ አምስት ጎበዝ ተማሪዎችን እዛ መጣች ከዛ በኋላ በቃ ዝም ብለዋል እነሱ ልክ ስንወጣ ይገርማቸዋል ድፍረታቸው ጫማቸውን ሁለቱን ጫማ ወቅ ቤት ከተው የልጅን ጌጥ አንገቱ ላይ አድርገው ሊሸጡ ሲያስማሙ ይሄው ብሎ አሳዩ ልጆች አወቃቸው በኋላ ያዙ እነዛ ልጆች ይዘው አንገታቸውን ይዘው አንቆ ያዘው ጫማን ንብረትና አውጥተው እዚህ ጋር መዘገብ ነበርና ግን ልጁን ጎታ ኩላለቱንም መታ እዚህ ጋር መታ ያው ጌታዬ ስለነበረው እንጂ እዚህ ጋር የተመታ ልጅ አይተር በኋላ እንዴት እንደ እንትን ትመታለ ብዬ ስል ክብር ለጌታዬ ሃሌሉያ ሰው ያየ ዝም ይላል እንዴት እንደዚህ አትከላከለም ብዬ ስል ተከላከለ አላለኝም ጌታ አላለም ግራስ መተቀኛ ሳይብሉ እኔው ሳስተምር ቆይቻለሁ ግን ነው ጌታ ለዚህ አይደለም አልኩ እስኪ አሜን እንግዲህ ይሄን ወንጌል ማፍረስ አልችልም ኢትስ ኦኬ ሆኗል ጌታ ይተባረከ ፖሊሶች ገብቼ ፖሊስ አለቃ የርሱ ልጅ ነው ታላለ እዚህ ጋር ያቃል ጎረቤት ናቸው አው አልኩ ግን እንዲህ እስኪ አርግረስ ለምን ራስን አይከለክልም አይ እኔ ግራብ ይመጣ ቀይና ሳይ ብዬ ነው ማስተምረው አልኩ እናንተ የዱሪዮች የሌቦች ወዳጅ ናችሁ ፖሊስ በቦታው የለም ነው ስጀላ ሳይሽ ያንገደ አንቺ ፖሊስ ነሽ እዚህ ጋር ግን አገር የጠፋል ስለዚህ ህግ ቢኖር እንዲህ አይነት ማፊያ ባልኖረ ቀን 10 ሰዓት ላይ ይሄን ባላደረገ ነበር ስለዚህ አሁን እሱን ተና እናንተ የምታድርጉትን አድርጉ እኔና ቤተሰብን የምጠብቅ ስላለ እሱ ችግር የለም ግን ስለ አገሬ አዝናል ስለ ምድሬ አዝናል በጣም የሚያሳዝን ነውና በያለፈ አንዱ ነገር እንዲሆንላችሁ ፈልጌ ክብር ለጌታ ይሁን ከድል መንግስት እንዲህ አይነት ነገሮች አሉ ሊላችሁ ነው እስኪ አሜን እንዲህ አይነት ነገሮች አሉ ግን በጣም ደስ የሚል ነገር እስራኤልን መጠበቅ አንቀለፋም አይተኛም እስኪ አሜን ትላላችሁ አይተኛም ክብር ለጌታ ይሁን በብዙ መንገድ አልፈናቃለን ዳሩ ግን አንቀለፋም አይተኛም ብለው የህይወት እስትንፋስ በጉርጋት ያጻጥ ማለት ጥሩ አይደለም ለምንድን ነው የህይወት እስትንፋስ በጉርጋዴ ተያዘው? ኤርሚያስ ምን ሲያድርግ ነው በእግዚአብሔር የተቀባ ባይዘብ መካከል በጥላው ኖራለን ብለን ተስፋ ያደረግነው የህይወት እስትንፋስ በጉርጋዳቸው ተያዘ? ምክንያቱስ ብላችሁ ብትሉ ሁለት አሳቦች አሉ። አንደኛ ስለ ስጋ ማሰብ ሲጀምር መንፈሳዊ ነገር የሚያዘው የተቀባ ህይወት የሚያዘው ጸጋ ኮላክስ የሚሆነው የእግዚአብሔር ኃይል ከሰዎች ሸሽቶ የሚሄደው ስለ ስጋ ማሰብ ሲጀምሩና ስለ ስጋ መኖር ሲጀምሩ አብቅቶላችኋል። እኔ በሉስቲ የስጋ አይደለሁም
በመንፈስ የተወለድኩኝ በመንፈስ የማስብ የእግዚአብሔር ልጅ ነኝ። በደንበር ይሄን ሐሳብ ላሳያችሁ። ሮሜ ምዕራፍ 8ን ከቁጥር 6 7 8 እናንብብ እስቲ። የሚገርም ክፍል ነው። የሚገርም ቃል አለ እዚህ ጋር። ሮሜ ምዕራፍ 8 ቁጥር 6 ስለ ሥጋ ማሰብ ሞት ነውና። ስለ ሥጋ ማሰብ ምንድነው? ምን ይላል ቃሉ? ሞት ነውና። ስለ ሥጋ ማሰብ ሞት ነውና። ተናገሪው ማን ነው? ሥጋን የፈጠረ እግዚአብሔር። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና። ቁጥር 7 ስለ ሥጋ ማሰብ በእግዚአብሔር ዘንድ ምንድነው? ጥል ነውና። ይገርማል። ጥል ብቻ አይደለም፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። ስለ ሥጋ ማሰብ ወይም በሥጋ መሆን፣ ስለ ሥጋ ማሰብ አንደኛ ሞት ነው፣ ሁለተኛ ከእግዚአብሔር ጋር ጥል ነው፣ ሶስተኛ ለእግዚአብሔር ሕግ አይገዛም፣ መገዛት ተስኖታል። ምን? ሥጋ። እስኪ አሜን። ምን? ስለ ሥጋ ማሰብ። ስለ ሥጋ ማሰብ ተስኖት። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። በሥጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። ይህን ሥጋ መንፈስ ነፍስ የሚለውን ፈታ ባድርግላችሁ ጥሩ ነው። ዋና ሐሳቤን ልናገር የሚፈልገው እሱ አይደለም፣ የተያዘውን የሕይወት እስትንፋስ ማስለቀቅ ነው። እስኪ አሜን። ኦልሬዲ ሥጋ ስለ ሥጋ በማሰብ መንፈስ ተይዟል። ስለ ሥጋ ማሰብ የእግዚአብሔር አቅም ታቅቦብናል። በሥጋ በመታመም የእግዚአብሔር ኃይል ታቅቦብናል፣ ታይዞብናል። ምሳሌ ነው የማናግራቸው እና ምን እናድርግ? ወደ መፍትሄ ሐሳብ ነው የምመጣው፣ ወደ ትንታኔ ሐሳብ አልመጣም። ስለ ሥጋ ማሰብ ሞት ከሆነ፣ ስለ ሥጋ ማሰብ ከእግዚአብሔር ጋር ጥል ከሆነ፣ ስለ ሥጋ ማሰብ ለእግዚአብሔር ሕግ የማይገዛ ከሆነና መገዛት የተሰና ከሆነ፣ ስለ ሥጋ ማሰብ በሥጋ ያሉት ከተው እግዚአብሔር ማያውቁ ከሆነ፣ ታዲያ ምንድን ነው? ታዲያ የተኛ ሥጋ ነው የተናገረ ያለው? የተኛ ሥጋ ነው። ይህኑ ነው ሐሳብ ጳውሎስ ለኤፌሶን ማኅበረ ምእመናን ሲናገር ሥጋ በመንፈስ መንፈስ በሥጋ ላይ ይቃወማልና፣ ስለዚህ የምትወዱትን አታድርጉም። ሥጋ በመንፈስ ላይ ይቃወማል፣ መንፈስም ሥጋን ይቃወማል። ሁለቱ ጥሎች ናቸው። በሁለቱም መካከል ኅብረት የለም። ሁለቱ በአንድ ቦዲ ውስጥ ይኖራሉ፣ ግን ኅብረት የላቸውም። በባህሪውም በአሰራርም በኑሮ ዘዴም የተለዩ ናቸው። አሜን በሉልኝ። በውስጣችሁ ነው ያለ። ሶስት አካል ተሸክማችኋል። አንደኛ አካላችሁ ይሄ የሚታይ ቦዲያችሁ ነው፣ ሥጋ የሚባል ነው። ከዛ ውስጥ ደግሞ ሃሌሉያ ከዛ ውስጥ ደግሞ ከእግዚአብሔር ወጥተው ወደ እናንተ የገባ ህያ ነፍስ የሆነ ነፍስ የተባለ ነው። ከዛ ውስጥ ደግሞ ዳግመኛ አስቀድሞ በኃጢአት ምክንያት ሞቶ የነበረው ክርስቶስን ስትቀበሉ ከሙታን የተነሳ ዳግመኛ የተወለደ መንፈስ የተባለ አካል ነው። ክብራንቱ ለጌታ ክብራንቱ ለጌታ። ይህ መንፈስ የተባለ አካል ነው፣ ወይም የእግዚአብሔር ልጅ የተባለ ማንነት ነው። እስኪ አሜን። ዳግመኛ የተወለዳችሁ ከመንፈስ ነው። ፈጽሞ ከሥጋ ጋር ኅብረት የለም። በወንድና በሴት ፍቃድ አይደለም። አሜን ትላላችሁ? አይደለም የተወለዳችሁ። እግዚአብሔር አስቀድሞ አስቦ አቅዶ በመንፈስ ነው የተወለዳችሁ። በመንፈስ ከተወለዳችሁ ያደጋችሁም በመንፈስ ነው፣ እምትኖሩም በመንፈስ ነው፣ እምትመላለሱም በመንፈስ ነው። እስኪ አሜን። ይህ ማለት ምን ማለት ነው? ከሥጋ ተለይተን በአየር ላይ ክንፍ አውጥተን እንሂድን ነው አላለም። እስኪ አሜን። እሺ ነፍስ የሌለው ከሥጋና ከነፍስ ተለይተን ወይም እንደ መልአክ እንኖርን? እሱን አይደለም የሚለው። መንፈስ ማለት ምን ማለት ነው? በመንፈስ ኑሩ ስል ሥጋ መንፈስ ነፍስ ስል ምን ማለት ነው? በጣም ብዙ ሰዎች በ16ኛ ክፍለ ዘመን አንድ በአሜሪካን አንድ ሰው የፈለሰፈው እሱን አምጥተው በእኛ ምድር ላይ ብዙ እንትኖች አሉ፣ እዚህ ጋር እንትን ይፈጥራል። እኔ ከሱ ውጭ ነው ያልኳቸዋል። ሰው መንፈስ ነው፣ በሥጋ ውስጥ ይኖራል፣ እንዲህ ነው። አንተ መንፈስ ነህ። እሱ ጋር እሱ ጨዋታ ውስጥ አይደለም አይደለም። አንተ መንፈስ አይደለም፣ አንተ ሰው ነህ። እስኪ አሜን በል። አንተ መንፈስ አይደለህም፣ መንፈሳዊ ሰው እንጂ። እኔ በል እስኪ፣ መንፈስ አይደለሁም፣ መንፈሳዊ ሰው ስለሆንኩኝ ነው በመንፈስ እንዲኖር የተፈለገው። በል እስኪ፣ እኔ መንፈሳዊ ሰው ነህ። አሜን ትላላችሁ? እኔ በል እስኪ፣ መንፈስ አይደለሁም
መንፈሳዊ ሰው ነኝ። እስኪ አመን ትላላችሁ? እናንተ ጣምራ አንድ አካል አላችሁ፣ አካል ናችሁ። ይህ ማለት ሥጋ ያላችሁ፣ ነፍስ ያላችሁ፣ መንፈስ ያላችሁ አንድ አካል ናችሁ። ሰው እስኪ አመን ሰው እግዚአብሔርን የሚመስል ሰው፣ እግዚአብሔርን የሚያመልክ ሰው፣ እግዚአብሔርን የሚያስደስት ሰው። መንፈስ ብቻ፣ ነፍስ ብቻ፣ ሥጋ ብቻ አይደላችሁ። የተነጠለ አካል አይደላችሁም። እናንተ ጣምራ ናችሁ። እስኪ አመን ትላላችሁ? ክብር አንቱ ለእግዚአብሔር። ታዲያ እንዲህ ከሆነ መንፈሳችን በሥጋ ውስጥ አለ፣ እንዴት ከሥጋ ሐሳብ እንወጣለን የሚለው ጥያቄ ይነሳል። ኧረ እንወጣለን። እስኪ አሜን። ይቻላል። በሥጋ ውስጥ ሆኖ እንዴት በመንፈስ ይታሰባል? ይታሰባል። ይኸው ቃሉ አንድ ሁለት ብሎ ያስቀምጣል። ኦኬ፣ እንዲህ ካለ በኋላ ቁጥር 9 ላንብብና ወደ ሌላ ልጅ። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር፣ እናንተ ግን የማን መንፈስ? የእግዚአብሔር መንፈስ በእናንተ ዘንድ ቢኖር፣ በመንፈስ እንጂ በሥጋ አይደላችሁ። እስኪ አሜን። አሁን የእግዚአብሔር መንፈስ በአንተ ዘንድ አለ የለም? እስቲ መንፈሱ በእኔ ዘንድ አለ የምትል ልጃችን ነው። አትጠራጥር። እስቲ መንፈሱ በእኔ ዘንድ ያሉ እጃችሁን ከፍ አድርጉ። የእግዚአብሔር መንፈስ በአንተ ዘንድ ካለ በመንፈስ እንጂ በሥጋ አይደለም። እስኪ አሜን። በሥጋ ልሁን ብትልም አትሆንም። በመንፈስ እንጂ በሥጋ አይደላችሁም ካለ በኋላ የክርስቶስ መንፈስ የሌለው ከሆነ ግን ያው እርሱ የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ቅድም መግቢያ ላይ ብያለሁ፣ ምክንያቶች አሉ፣ ኮዝ አለ። አሁን በመንፈስ መመላለስ የቻላችሁ፣ በመንፈስ ማሰብ የቻላችሁ፣ በመንፈስ መጸለይ የቻላችሁ፣ በመንፈስና በእውነት ማምለክ የቻላችሁ፣ በመንፈስ ከእግዚአብሔር ጋር ሊንክ ማድረግ የቻላችሁ ክርስቶስ በእናንተ ውስጥ በመኖሩ ነው። ምክንያቱ ክርስቶስ በእናንተ ውስጥ በመኖሩ። ክርስቶስ በእናንተ ከሆነ በሥጋ አይደላችሁ፣ በመንፈስ እንጂ። ሃሌሉያ። ስለ ሥጋ ሰውነት ሞታችኋል፣ በመንፈስ ግን አላችሁ እንጂ። እስኪ አሜን። ሥጋ ሰውነታችሁ ከክርስቶስ ጋር ተሰቅሏል። አሁን የምትኖሩ ኑሮ ስለ እናንተ ራሱን በሰጠውና እናንተን በወደደው በክርስቶስ ላይ ባለው እምነት እንጂ በጥረታችሁ አይሆንም። ክብር አንቱ ለጌታ። አብራም ይሄን ወቁ። ክርስትና ቤዙ እዚህ ጋር ነው። ይሄን ወቁ። መንፈሳውያኖች ናችሁ። እስኪ አሜን። መንፈሳዊ ከሆናችሁ መንፈሳዊ ቅንን ያላችሁ፣ በመንፈስ ትዘምራላችሁ፣ በመንፈስ ታገለግላላችሁ፣ በመንፈስ ትሰብካላችሁ፣ በመንፈስ ቅዱስ የሆነ ኑሮ ትኖራላችሁ። እስኪ አሜን። ትኖራላችሁ። እስኪ አሜን በሉልኛ። ይቻላል? አዎ ተችሏል። ተችሎ ነው የተጻፈ። በቅዱስ ኑሮ እግዚአብሔርን በማወቅ እግዚአብሔርን በመምሰል በምድር ላይ ኃጢአት በነገሰችበትና አመፃ በነገሰችበት ዓለም መኖር ትችላላችሁ። ቅድም ስለ ልጄ እንዳልኩኝ አያችሁ፣ እኔ ራሴ እንዲህ አሳድጌ ታሳሰድ እንዴት ይሄን ያህል እስኪመታ ዝም ማለት እንዴ? ግራ በመታ ቀኝ አሳይ ብሏል ቃሉ። ደብድቦ ወስዶ ጫማውን አውልቀው በአንገቱ ላይ ያለ ጌጥ በጥሰው እስኪወስድ ለምን በመንፈስ መኖር ስንጀምር ከሥጋ ውጭ እንሆናለን። ክብር አንቱ ለጌታ። በቀልን ለእግዚአብሔር እንተዋለን፣ በቀልን ለእግዚአብሔር እንተዋለን። በመንፈስ ስለሄደ አጥፊዎችም የትም አለ። ይገርማቸዋል። እዛው ታስሮ እንደቆሙ ነው እየታየ። እስኪ አመን ትላላችሁ? አውልቆ ወስዶ ያስቀመጡት ጫማ ተሸክሞ መጡ። ክብር ለክርስቶስ ይሆን። ክብር አንቱ እስከ ለጌታ ፔን የለንም? ኧረ አለን በደንብ አልኩኝ። አሁን አንተ እንዲህ ልጄ ነህ አልክ፣ እኔም ሰው ነኝ ልጄ ነው። አሁን በእጄ ገብቷል። እሱ እንዳልከው በአድርጌስ ምን ይሰማል አልኩ። አላድርግም እንጂ ማድረግ አልችልም እንጂ በአድርግ ምን ይሰማል አልኩ። ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። በመንፈስ ስትመላለሱ በጣም የተጎዳችሁ የሚመስሉ ነገሮች ያገጥማችኋል፣ ግን አልተጎዳችሁም። እስኪ አሜን። አንድ ጊዜ እዚህ ጎሮ አካባቢ ያው እዚህ ሀገር ቤት ክራይ የሚለው ከባድ ነው።
ያለንበት ቤት ልንገነባ ስለምንፈልግ ልቀቋለንና ፈልገን እንደን አገኘን 15000 ብር ነው እናከራየው ብለን ቢያሉ ምንም አማራጭ ስለሌለን እሽ ብለን እንትን አልነን። ከዛ በኋላ እቺን ስለምጨርስ የአንድ ወር ቀድሚያ ይሰጠናል እና ስጨርስ ትገባላችሁ አለ። እሺ ብለን ሰጠን የአንድ ወር 15000 ብር። ቤቱን ከጨረሰ በኋላ ከዛ በኋላ መጥተን እንትን ስንል አይ እናንተ የከፈላችሁበት ብር አንድ ወር ያህል አልቋል፣ አሁን ለእናንተ አንዘጥም አለ። ከዛ ዳላላዎችም ሌሎች እንዴ ይሄን አጭበረብር በህግ ወስደን ቶርች ሳንከታል ማን እሱን አንተ በህግ ቶርች ከምትስከት በእኔ ዙሪያ ያሉ የእግዚአብሔር መላእክቶች ምን ይሰራል? አይደረግም አለ። እሺ ወንድም እንደው ከህይወትና ከ15 ሺህ ብር የቱን መረጥካል? እግዚአብሔር ደስ ይላል ብለህ ካልክ አንተ ወሰደው። አልነግርም አልራገምም እንዴ ነው አልልም። እኔ አገልጋይ ነኝ፣ ሐዋርያ በርናባስ ነው የሚባለው። ይሄው አላማየውን ጻፊት ለፊት ቸርች እንዲህ ክፉ አልናገርም። እኔ እግዚአብሔር ሰው ነኝ። 15 ሺህ አይደለም ጨምረህ አሁን 15 ሺህ ብር ስጠኝ ብትል የኔ እግዚአብሔር ቃል ያስተምረኝ አንድ ምዕራፍ ጨምረን ብል ሁለት ምዕራፍ ጨምር ነው የሚለው፣ አድርግልሃለሁ ሪል ነው የሚለው አለ። ያንተም በኢንተርኔት ታወራለህ ብሎ ዘለለ። በስማ ይሄ የባርባን መስቀል ተሸክሟል። ትልቅ መስቀል የተሸከመ ነው። ችግሩ መስቀል የተሸከመውን አገር የጠፋ ያለ ታውቃላችሁ። በቀራንዮ ተራራ ላይ ሶስት መስቀል ነው አይደል የነበረው? አንደኛው የበርበና ነው፣ አንደኛው የወንበዴው ነው፣ መሀል የክርስቶስ ነው። ብዙዎች የታንጠልጥለው እዚህ ይሄድ ያለ የወንበዴው መስቀል ነው። ስለዚህ ወንበዴዎች ናቸው። አሁን ቅድም ልጄን የመጡትም እብድ መስቀል ተሸክሟል። መስቀል ተሸክመው ከገደለ የወንበዴው መስቀል ነው የተሸከለው፣ የክርስቶስ አለ። የክርስቶስማ አስወግድ ብሎ ተሰውረ፣ በአንተ ውስጥ ተሰውሯል። አራሜን በልን ይባል። የክርስቶስ መስቀል በእኔ ውስጥ ተሰውሯል። እሱ ክርስቶስን በእኔ ህይወት ይገልጣል። የወንበዴ መስቀል ተሸክሞ ነው የሚዞር። ስለዚህ ይገላሉ፣ ወንበዴዎች ናቸው። እያረደ መስቀል ተሸካሚ የወንበዴው ነው የተሸከመው። ይህን ስብከት ባለፈው ብያለሁ። አንድ ቦታ ላይ ሶስቱ መስቀል ሰብኬ፣ ክብር ለጌታ ይሁን። ብዙ ሽብር ቢነሳም 400 ሰው ወደ እግዚአብሔር መንግስት መጥቷል። እስኪ አሜን። ቆቡን የጣለ መጥቷል። አሜን ትላላችሁ? ቆቡን ያውለቀ ነው የመጣው። ምክንያቱም በከንቱ ተሽጦ ኑሯል፣ ሳይበራላቸውም ኑሯል። መስቀል ያንጠለጠለ እኮ ነው የሚያርደው። አሃ ሃሌሉያ። መስቀል ስለ ኃጢያን ሞተ እንጂ ይገላል እንዴ? አረ አሜን በሏ። መስቀል ስለ ኃጢያን ሞተ፣ ስለ ዓለም ኃጢያት ሞተ እንጂ መስቀል አይገድልም። ሃሌሉያ። ስለዚህ የኛ የኔ መስቀል እዚህ ውስጥ ተሰውሯል፣ አላንጠለጥለውም። በእኔ ልብ ነው ያለው፣ ተግባር ነው የሚያሳየው። እስኪ አሜን። አረ አሜን በሉልኝ። አረ ክብር አምጡልኝ ባካችሁ። የምን መስቀል ነው ተሸከምኩ አልኩኝ። የወንበዴው መስቀል ነው የተሸከመው። ስለዚህ ወንብድና ውስጥ ነው የተሸከመው። የበርባን መስቀል ነው፣ ገዳዩ የሱን መስቀል ነው የተሸከመው። መስቀሉን በአንገቱ ላይ አንጠልጥለው ይገላል፣ ያርዳል። እኔ ግን የተሸከምኩ በልቤ የተጻፈው ሃሌሉያ፣ ግራ ብመታ ቀኝን ስጥ ነው የሚለው። አሜን በልልላክ። አዎ ወንጌል ይሄ ነው። ወንጌል እውነት ይናገራል። ስለዚህ ሰውየው እብድ የሚመስል መስቀል ተሸክሏል። እኔን ክርስቲያን ነኝ ብሎ መስቀሉን አወጥቶ አሳየን። አይ መስቀሉ የበርባን ነው ወይስ የወንበዴው ነው? እኔም እኮ መስቀል አለኝ፣ የማይታይ መስቀል በእኔ ልብ አለ። ስለዚህ ብሩንም አንተንም ትቻለሁ፣ ህግ ጋ ይሄዳል ምን ብለህ አጠብቅ ብዬ ሄድኩኝ። በጣም የሚያሳዝን ነገር በእናንተና በአምላክ ፊት ትናገራለሁ። ቅርም አልተሰኘውም። እድል ነው ለእኔ የሆነው። የክርስትና ነጥብ ፖይንት ሊያስዝ ጌም ሊይዝብኝ ነው እግዚአብሔር ይህን ነገር ያመጣው ብዬ አንድ ቃል አልተናገርኩም። ከሚገርማችሁ ታውቃላችሁ፣ ሃሌሉያ፣ በገዛ ወንድሙ እጅ ሞተ ያ ሰው። እንዲህ ካለፈ እኛም ሌላ ቤት ገብተን ከአምስት ወር ነው ስድስት ወር በኋላ በዛው እንዲህ ስናልፍ አንዱ እጁን እንዲህ ብሎ አንቱ አሉ። ምን ነው አልኩኝ። እንደ እርሶ እኮ በጣም በእውነት የእግዚአብሔር ሰው ኖታሉ። ለምን በምን አወቁታል? አይ እዚህ ቤት እኮ የእርሶን ገንዘብ እንትን ያለቀ በገዛ ወንድሙ እጅ ሞተ ያለ። በጣም ተሰማኝ። ሞተ ያው እግዚአብሔር ጻድቅ ነው ብዬ አለፍኩኝ። ክብር አምጡ ለእግዚአብሔር። እናንተ የሚራገማችሁን ከራገማችሁ እንዴት እግዚአብሔር ይበቀልላችኋል?
የሚሰድቡን ባርከው የሚራግሙን ባርከው ያኔ የእሳት ፍም በብብት ውስጥ ትጨምራለህ። በቀልን ለኔ ተዋል በመንፈስ ስትሆኑ ከበቀል ይወት ወጣላችሁ። ክብራም ለጌታ አራመን በሉልኝ። በስጋ ያለው እግዚአብሔርን ደስ ሊያሰኝ አይችልም። ስለዚህ ነው እግዚአብሔር ለቅዱሳን መበጀት፣ ለቅዱሳን መቆም፣ አያችሁ ለቅዱሳን መታደግ እግዚአብሔር የታጠፈው ለዚህ ነው። አንተ ከተበቀልክ አንተ ከገባ እግዚአብሔር እጁን ይሰበስባል። አንተ በስጋ ካሁን ከእግዚአብሔር ስጋ ውስጥ አይኖርም። እግዚአብሔር በመንፈስ ወልዷል፣ በመንፈስ ካንተ ጋር ይኖራል። ክብራንቱ ለጌታ ክብራንቱ ለጌታ። ይጣቅማችኋል። የእግዚአብሔር ልጆች መፍታችሁ የተፈጠራችሁበትን ነው የምናገራችሁ። እናንተ በመንፈስ የምትመላለሱ ሃሌሉያ የእግዚአብሔር ልጆች ናችሁ፣ የእግዚአብሔር ምርጦች ናችሁ። ዓለምን የምታሸንፉ በዚህ እውነት ነው። አመጻን የምትከለክሉ በዚህ እውነት ነው። ጸሎታቸው የሚሰማው በዚህ እውነት ነው። እግዚአብሔር ሊበቅልላቸው የሚፈልገው እናንተ መተው ስትጀምሩ ነው። ሃሌሉያ ክብር ለጌታ ይሁን። ይህን ትንሽ ከተረዳን በመንፈስ እንጂ በስጋ አይደላችሁም ካለ በኋላ የክርስቶስ መንፈስ የሌለ ከሆነ ግን ያው የእርሱ ወገን አይደለም። የክርስቶስ መንፈስ ምን አይነት ነው? በሸለቶች ፊት ዝም እንደሚል ከአንገቱ ገመድ ተጨምሮ ለጠላት አንገቱን አሳልፎ እየሰጠ ለዓለም ሁሉ ኃጢአት የታረደበት እስኪ አሜን። ያ ነው የክርስቶስ መንፈስ። ኧረ አሜን በሉልኝ። አዎ ፔን አለን፣ አዎ ሰዎች ነን፣ ግን በመንፈስ ከሆነን እንቋቋመዋለን። እስከ ክብራንቱ ለጌታ። በመንፈስ መኖር ስትጀምሩ የተያዘ ቅባት ይለቀቃል። እግዚአብሔር መልአክ በእናንተ ዙሪያ መሆን ይጀምራል። መላእክቶች ቀድሞ ሊበቅልላችሁ ይጀምራል። ክብራንቱ ለእግዚአብሔር። ሁለተኛ በራሳችን ጥረት ለመኖር ስንሞክር እኛ ኑሮ ለመኖር በራሳችን ጥረት ስንሞክር እንደሰው እንሰራለን፣ እንደሰው እንኖራለን፣ እንደሰው እናመርታለን። ሰዎች ነው። ዳሩ ግን ክብር ለጌታ ይሁን። ዳሩ ግን ኑሮአችን በራሳችን ጥረት አይደለም። አሜን። በራሳችሁ ጥረት ኑሮ ለመኖር የምትሞክሩ ከሆነ ከእግዚአብሔር ሕይወት የወጣችሁ ስጋዊ የሆናችሁ ሌላ ነገር ውስጥ የገባችሁ ነው። ጳውሎስ እንዲህ ይላል እዛው ሮሜ ምዕራፍ 7 ቁጥር 6 7 6 ሃሌሉያ ከአራት ጀምሮ እንሂድ። እንዲሁ ወንድሞች ሆይ እናንተ ደግሞ በክርስቶስ ስጋ ለሕግ ተገድላችኋል። ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ በስጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበርና፣ አሁን ግን ለእርሱ ለታሰርንበት ስለሞተን ከሕግ ተፈተናልና፣ ስለዚህ በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም። በአዲሱ በመንፈስ ኑሮ እንጂ በአሮጌ በፊደል ኑሮ አይደለም። ለአሮጌ ኑሮ ሙተናል፣ ከክርስቶስ ጋር ተገድለናል፣ ከክርስቶስ ጋር ተሰቅለናል። እንዴት እንደምንኖር፣ እንዴት እንደምንወጣ፣ እንዴት እንደሚገባ ኃላፊነት የወሰደ የተበጀን እሱ አለ። አሜን በልልኝ። ስላንቺ ርስት ወስቷል፣ ስላንተ ርስት ወስቷል። የነፍስ ቤዛ አይደለም። ኑሮዬ በመንፈስ እንዲሆን እስኪ አሜን። ኑሮዬ በመንፈስ እንዲኖር በዓለም ሳለ በእሱ እንድትጠበቅ እሱ ኃላፊነት ወስቷል፣ ፈርሟል። ስለዚህ ነው ጳውሎስ ለፊልጵስ ሰዎች የሚያስፈልጋቸውን እሱ ያውቃልና፣ ጴጥሮስም ሲናገር እሱ እኮ የሚያስፈልጋቸውን ያውቃል እንጂ በአንዳች አትጨነቀው። እናንተ በጊዜው ከፍ እስኪያደርጋችሁ ድረስ ከኃይለኛው ከእግዚአብሔር እግር በታች ራሶቻችሁን አዋርዱ እንጂ ስለ አንዳች አትጨነቁ። አልጨነቅም ባለ ውስጥ ያው ዛሬ በኢየሱስም ይሄን መንፈስ አብረን እንላጋለን። ጭንቀት የክህደት ምልክት ነው። በእግዚአብሔር ቤት ውስጥ ሆኖ እንዴት እኖራለሁ ብላችሁ የምትጨንቁ ከሆነ ኮብልላችኋል፣ የላችሁም ቤት ውስጥ። ሉቃስ 15ን ማንበብ መቻል አለባችሁ።
ያ ካባቱ ድርሻን ስጠኝ ብሎ ይሄደ ሰው ሁሉ ከከሰረ በኋላ ይጨነቅ ጀመረ ይላል። መጨነቅ ከጀመራችሁ የህይወት ስፋታችሁ ታይዟል። ኮብልላችኋል። ነፍሳችሁ ይወጣች ነው፣ ስፍራ የለቀቃችሁ ነው። እግዚአብሔር ቃል ሲናገር ሃሌሉያ ሃሌሉያ፣ ጻድቅ በድፍረት እንዳንበሳ ይኖራል። ምክንያቱም አምላኩ ርስቱ ወስዶለታልና። እስከ አሜን። የኔ እናት አንቺ ስለተጨነቅሽ አይደለም፣ ስለአንቺ የሚጨነቃል። አራምን በሉልኝ። እንዴት እንደሚያኖርሽ እንዴት እንደሚንከባከብሽ በራሱ ተማምኖ ነው የጠራሽ። ለውርደት አልተጠራሽም፣ ለክብር ነው። አራምን በሉ። እኔ በሉ እስቲ መጠራትን አውቃለሁ። ለውርደት አይደለም የተጠራ፣ ለክብር ነው የተጠራ። ለማብሳት እንጂ ለማነስ አልተጠራችሁ፣ ለመክበር እንጂ ለመወረድ አልተጠራችሁ። እግዚአብሔር እንደዚህ አልጠራንም። የኛ የመረዳታችን ችግር ነው። በራሳችን ጥረት ለማምጣት ነው፣ በራሳችን ትግል ለማምጣት ነው። በራስ ጥረትማ እነዛ ሶስት ነገስታቶችን ሄዳችሁ ብታይቁ ይነግራችኋል። ሄዳችሁ ሾሎቆስ ጉድጓድ ቆፍሩ እየተባለ 24 ሰዓት እየፈጉ ጉድጓድ ቆፈሩ፣ ግን ከሰሩ። ከጉድጓድ ውስጥ ምንም አላገኙም። ውሃ እየመጣው ከኤዶምያስ ምድረ በዳ። በአንተ ጥረት አይደለም፣ በአንቺ ጥረት አይደለም የምትኖሪ። ያንቺ ኑሮ እንደ አምላክሽ ባለጸግነት እባካችሁ አሜን በሉ። ኧረ ክርስቲያኖች አሉ እዚህ ቤት። አንተ የምትኖረው እንደ ሀገር ኢኮኖሚ አይደለም። እንደ ኢትዮጵያ ኢኮኖሚ ቢሆን ድሮ ከነ አገልግሎቱ ከነ ቤተሰቡ የሚጠፋ የሚሞተው በርናባስ ነበር ነበር። ክርስቶስ ገብተህ እንዲህ ብታገለብጥ ምንም አታገኝም። እንዲህ ነው የምታገኘው። ክርስቶስ ፊት የሚጠልቅ ማረም እንኳን አታገኝም። ግን እንደ አንድ ባለጸግነት ይኖራል። አሜን። እንደ አንድ መንግስት ይኖራል። ክብር አንተ ባካችሁ። አዎ ይኖራል። በቃ ይኖራል። እበላለሁ፣ እጠጣለሁ፣ አገለግላለሁ፣ አገልግሎቴ ታስተጋግሎ አያውቅም። እተክላለሁ፣ የተከልኩ ቸርች ሜዳ ላይ ጠፈ ፈርሶ አያውቅም። እስኪ አሜን በሉልኝ። ከአምስት መቶ በላይ በአጥቢያ ደረጃ የደረሱ ቸርቾች እንዴት ገነቡ፣ እንዴት አደጉ፣ እንዴት ኖሩ አላውቅም እኔ። እኔ ማቋ አንድ ነገር ነው፣ አንዳች በነጥረት ሳይሆን የታመንኩት የታመነ ስለሆነ ብርም ወርቅም ኢየሱስ ስለሆነ የፍጥረት ሁሉ ገዢ ስለሆነ በሺ ተራራዎች ላይ ያሉ እንስሳዎች ኢየሱስ ስለሆነ እኔ የተጠራሁት መጠራት ስለማያውቅ ሃሌሉያ። እኔንም ያኖረኛል፣ ከነገር ያሉትም ያኖራል። ይሄ ስለት ካላወቀ ነው ችግሩ። ሁሌ አብሮኝ ላለው አገልጋዮች ይናገራል። በጥረታችሁ በጭንቀታችሁ ኖራለሁ ካላችሁ በጊዜ ይህን ቤት ልቀቁ ይላል። እልቀቁ። ትላጣላችሁ፣ አትላጡ። ለምን ትላጣለ? አንዳንዶች መሸኛ ሰጥቼ አሰናብቻለሁ። እውነትን እምላችሁ ለምን ትላጣላችሁ? እኔ የተቀበልኩት ወንጌል ይሄ አይደለም። የተሰራልኝን አምኜ እንድኖር ነው። እኔ ባለጸጋውኝ በሱት ባልብልጽግና ውስጥ እንድኖር እሱ ስለ እኔ ኃጢአት ሆነ። እስኪ አሜን ትላላችሁ ወይ? ኧረ አሜን በሉልኝ። ስለዚህ ጥሬ ግሬ እንደ አለሙድን ካልሆንኩ ብዬ አንድ ቀንም አልጠይቀውምም አላድርጎምም። ጽድቅ ኑሮ ነው የሚኖረው። አሜን ትላላችሁ? ኧረ አሜን በሉልኝ። በቃ ጻድቅ በእምነት በህይወት በቃ አትጣር። ጥረትን ተው፣ ዘና ብለህ ስራ። አሜን። የምትሰራው ለመኖር አይደለም፣ ስሩ ተብለህ ስለተባልክ ነው። አንተ የምትኖረው በዘላለም ክንዱ በተሸከመ በእግዚአብሔር ኃይል ነው የምትኖረው። የምትሰራው ለሌሎች ነው። ምድሪቷን እንድትለማ እንድትጠብቅ ስለተባለ ትሰሪያለሽ። እስኪ አሜን፣ እስኪ አሜን ትላላችሁ። እስከ ክብር አምጡ ለጌታ። በጥረታችሁ ኑሮን አትሞክሩ። እንዲህ አድርጌ አትበሉ። የጌታን አስተምሮ ተመልከቱ። ሉቃስ ወንጌል ላይ አንዱ እንዲህ አለ፣ እዛ ሄዳለሁ፣ ያን ተራራ አርሳለሁ፣ ብዙ እህል አከማቻለሁ። አረሰ፣ ብዙ እህል አከማቸ። ከዛ በኋላ ጎተራዎችን ሰራ፣ እህሎችን አስገባና ማታ ገብቶ ነፍሶ ሆይ ብይ ጠጪ፣ በቃ ጎተራ ሞልቷል ይላል። አንተም ወኝ ዛሬ ሌሊት እግዚአብሔር ነፍስን ከአንተ ቢወስድስ አለ። አንተ በሰራው አይደለም፣ አንቺ በሰራው አይደለም፣ እሱ በሰራልህ እንጂ። እኔ በል ውስጥ እሱ በሰራልኝ
እሱ ባዘገጀልኝ ክብር መጣን እኖራለሁ። እስኪ አመን ትላላችሁ? በሚቆጠር እኖራለሁ ብለ ኤክስፔክት ካደረክ ወሌ የሚቆጠሩን የጠበቅ ትላጣለ። በማይታየው በእምነት ኃይል በሙሉ እኖራለሁ ብለ ካልክ ያንተ ገንዘብ የት እንዳለ አታውቅም። ሲማታ ነው የምታውቀው። እንዲህ ነው አባቶችን የመረ እንጀራ የት እንደሚጋገር አይታወቅም። የት እንደሚሰበሰብ አይታወቅም። ጠዋት አንስተው ማንኛ ይበላሉ። ውሃ ሲጠማቸው ውሃ ጠማን ስሉ ከአለት ድንጋይ ውሃ ይወጣላቸዋል። አሜን በልልኝ። ኧረ አሜን በልልኝ። እኔ ይሄን ነው አምኜ የምኖረው። ገንዘብ ሲያስፈልገኝ የተኛ አሳ ውስጥ እንደከተተ እሱ ያውቃል። መረቤን መጣል ብቻ ነው የማውቀው። ቃሉን አንስቼ ማውራቴ ነው የማውቀው። አሜን በል ባኪ። ኧረ አሜን በሉልኝ ባካችሁ። እንደ ጻድቅ ምኑራችሁም ውጡ። አባቶቻችን እንዲህ ነው የኖረው። እንደ ኃጢያን ጥሪ አይደለም የምትኖረው። መረብን የት እንደምትጥል እወቅ። መረብሽን የት እንደምትጥል እወቅ። እስኪ አሜን ሃሌሉያ። የእኔ ገንዘብ የተሸከመው ብሔራዊ የኢትዮጵያ ብሔራዊ ባንክ አይደለም። አካውንትም የለኝም፣ አልታመንበትም። የዚህ ሁሉ ቸርች አካውንት ብትሄዱ አንድ አካውንት 5 ሳንቲም የለም። ግን ከማንም በላይ ይኖራል። ክብር አምጡ ለጌታ። አላመቻምችም። መጥፎ ነው? አዎ፣ ለእኔ መጥፎ ሆኖ ተገኝቷል። አዎ፣ ለእኔ መጥፎ ሆኖ ተገኝቷል። ለምን? ክብር ለጌታ ይሁን። መኖሪያ የዘላለም አምላክ ነው። እኔ የቃሉ ህይወት ነው መኖር የምችለው። እኔ በል እስቲ የቃሉን ህይወት እኖራለሁ። ዛሬ ምሽት በል እስቲ አምናለሁ። የኑሮዬን ዘይቤ እቀይራለሁ በል እስቲ። በእምነት ነው የምኖረው። ሃሌሉያ። በራሳችሁ ጥረት ለመኖር የምትሞክሩ ከሆነ በጣም ትጎዳላችሁ፣ በመንፈስ እንጂ። ስለዚህ ይህን ስለለመደ ጳውሎስ ጋላትያ ምዕራፍ 2 ቁጥር 20 ላይ መጥተው እንዲህ ይላል፣ አንተ እንዴት ነው የምትኖረው ብሎ ይሉታል። ሃሌሉያ። ሲያዩት ሲያርስ አያዩትም፣ ሲያከመች አያዩትም፣ ደሞዝ ሲቀበል አያዩትም። ያለ ደሞዝ ነው የሚያገለግለው። ከማንም በላይ ወዙ ተጠብቀው ሞገሱ ተጠብቀው ሃሌሉያ ይኖራል። እንዴት ነው የምትኖረው ይሉታል። ዞራልና እኔ የሚኖረው አለ በወደደኝ ራሱ ስለ እኔ አሳልፎ በሰጠ በክርስቶስ ላይ ባለው እምነት ነው። አሜን ትላላችሁ? በክርስቶስ ላይ ባለው ምንድን ነው አለ እምነት ነው። የሚኖርበት አለ ያለኝ ይበዛልኝም አለ። ኧረ አሜን በሉልኝ። ለዚች ዓለምና ለሰይጣን ፊት ከሰጣችሁ በየማለዳ ይመጣ የኮራኮረ የሰው መኪና እያሳየ የሰው ቆርቆሮ እያሳየ ከህይወት ጎዳና ያወጣል። ኧረ አሜን በልልኝ። ያወጣል። እድል አትስጠው። ሁሉ የኔ ነው በል። ሁሉ ያንተ ነው። የተጻፈው ነው የማንበው። ሁሉ የማን ነው? ያንተ ነው፣ ያንቺ ነው። አንደኛ ቆሮንቶስ ምዕራፍ 3 ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ማንም በሰው አይመካ። ሃሌሉያ። ማንም በሰው አይመካ፣ ሁሉ የናንተ ነውና፣ ኬፋም ቢሆን አጵሎስም ቢሆን የሚመጣም ቢሆን ያለም ቢሆን ክርስቶስም ቢሆን የናንተ ነው። እናንተ የክርስቶስ ናችሁ። የቃሉን ዓለም እወቁ፣ ተገነኙ። ይህን ማወቅ ስትጀምሩ አሁን የተያያዘው ይለቀቃል። እስኪ አመን ትላላችሁ? ይለቀቃል። እንዴት እንኑር ይላል መጽሐፍ ፊልጵስስ ምዕራፍ 1 ቁጥር 27 ላይ መጥቼ ሳያችሁ ደስ እንዲለኝ ለክርስቶስ ወንጌል እንደሚገባ ኑሩ። ለክርስቶስ ወንጌል እንደሚገባ ኑሩ። ምን ማለት ነው? ወንጌል ነው እንደሚለው ኑሩ። ኑሩ፣ በመንፈስ ኑሮ ኑሩ። በጥረት አይደለም። እመኑ፣ ታመኑ። እምነቱ እግዚአብሔር የሆነ በእግዚአብሔር የምታመን ሰው በወንዝ ዳር እንደተተከለች በበጋና በክረምት ፍሬያው እንደማያቋርጥ ዛፍ ይሆናል። አሜን በሉልኝ። እኔ በሉ እስቲ በእግዚአብሔር ይታመናል። እናንተ ይህ ውስጥ ይሄ ዓለም እኮ ከዜሮ በታች ሳለ እግዚአብሔር ነበር። እነዚህ ፍጥረት ሳይፈጠሩ ጊዜ ሳይመጣ እግዚአብሔር ነበር። እግዚአብሔር ቃል አምጥቷቸዋል። አሁን ለእናንተ የተሰበከ ያለው ቃል ይሄ ነው። እግዚአብሔር የዘላለም መኖሪያሽ ነው። የእኔ እናት መኖሪያሽ እግዚአብሔር ነው። የአዲስ አበባ ኮንዶሚኒየም አለ። እሱማ እኛም ሞክረና ብለ 97 የት እንዳለ ድራሹንም አይተን አናቅም። አይኑር ለዘላለም መኖሪያ የዘላለም አምላክ ነው።
እስቲ ክብራን ተለኛ። አዎ በዚህ አመት መጣ ይወጣል መጨረሻ እግዚአብሔር ገስጣችሁ ብዬ እንደው እናንተ መኖር የለባችሁም ይያልኩ ኢሃደግ ጠፋ ደሞ ብልጽግና ነን የሚሉ መጣ በቃ ያወሰደ 97 ኮንደምንም ሃሌሉያ አራመን በሉ ብልጽግና ነን እና በለጽጋ ነን ብሎ መጡ የ97 ኮንደምንም ማቼ ደረሰልን አቤት አበለጽገን አሚያበለጽገን የሰማይ አምላክ አሜን እመኑን ግድልም ስሙኝ በደንብርጋችሁ ስሙኝ ያንተ እድል ፈንታ የሰራዊት ጌታ እግዚአብሔር አሜን ያንቺ እድል ፈንታ የሰራዊት ጌታ እግዚአብሔር አሜን መኖርሽ የዘላለም አምላክ አይደለም ላንተ ለኢትዮጵያ መኖርያ የዘላለም አምላክ እግዚአብሔር አሜን ነው ምን ልክ አልነበረም ቴድሮስም አልነበረም ጀኑዬም አልነበረም ኃይለ ማርያምም አልነበረም ማለስም አልነበረም አብይም ሊሆን አይችልም የጠፋት ማንንም የለም እግዚአብሔር ነው ኢትዮጵያን የፈጠራት አሜን ስሙኝ አሜን በሉ ለእግዚአብሔር ሰው ነው የሚናገር አይ እኔ ነኝ ብሎ ከመጣ ይሞክሮ ሊሆን አይችልም እግዚአብሔር ቃል ስለ ኢትዮጵያ ሲናገር እንዲላ አንተ ምንጭን አፈለክ አንተ የዘንዶን ራስ በባህር ውስጥ ቀጠቀጥክ አንተ የእባቦችን ራስ ሰባበርክ ለኢትዮጵያ ሰዎችም ምግባቸው ሰጣቸው ለኢትዮጵያ ሰዎች ምግባቸውን የሚሰጠው ማን ነው? የሰራዊት ጌታ እግዚአብሔር። ክርስቲያኑ ሄት ታችሁ ነው ችግር ውስጥ የገባችሁ። በሰው ታምናችሁ በመንግስታት ታምናችሁ ችግር ውስጥ የገባችሁ በዚህ ውስጥ ነው። ተመለሱና እናንተ ያባታችሁን የአብርሃምን ርስት በእምነት ውረሱ። ባይሆን መንግስትን ደግፉ። እስኪ አሜን። አዎ አባቶቻችሁ ለተረቡ ያካፈል ነበር ይሰጥ ነበር። ጮማ ከቤታችሁ አይታጣም ነበር። አዎ ስሙ አመልካከታችሁ ለውጡ። ራሳችሁን ቀይሩ በእግዚአብሔር ቃል ውስጥ ራሳችሁን ተቀኙ መኖሪያችሁ የዘላለም አምላክ እግዚአብሔር መኖሪያ ይበልስ የዘላለም አምላክ እግዚአብሔር ነው እግዚአብሔር ቃል እንደሚለኝ እኖራለሁ አያችሁ ጭላማን ወደ ንጋት የሚለወጥ የሰራዊት ጌታ እግዚአብሔር የባልተት ዳኛ ለወላጅ አልባ ምግብ የሚሰጥ እግዚአብሔር ለዘሪ ዘሪን የሚሰጥ ለማብላት እንጀራ የሚሰጥ ማን ነው እስቲ እግዚአብሔር ነው ባሉ በሱ ተማመኑ በሱ መታመን ስትጀምሩ ይሄ ግርግር ሁሉ ቀጥ ይላል ሌላው ዘይት ሰማይ ደርሰ ብለው ሰላማይ ሳል ስትዝ አንተ አምልኮን ትጀምራለህ አሜን በልባክስ አው ትጀምራለህ ለሞት ነው ጤፍ 10000 ገባ ስልም ሚሊዮንም ይግባ አንተ ትኖራለህ አሜን በል እባካችሁ እኔ ጅልነት ነገር የነገርኩ አይደለም አባቶቼ የኖሩትን ነው የምናገር ይግባ አንተ ትኖራለህ ይሄን ስለማይሚያቁ ነው የቆሬ ልጆች ምድር ባትኖራለህ ተራሮች ወደ ባህር ልብ ይወርዳል እኛ አንፈራም አምላካችን ረዳታችን ባገኘን በታላቅ መከራ ጋሻችን ነው አራመን በሉልኝ ማን ነው በአምላኩ የሚታመነው ማን ነው በእግዚአብሔር የሚታመነው እስቲ በእግዚአብሔር ታመኑ ባካችሁ አራመን በሉልኝ እኔስ በሉ እስቲ የታመንኩትን አውቃለሁ አይጥለኝም ከቶ አይረሰኝም ያኖረኛል አሜን በሉልኝ አንደኛ ጢሞቴዎስ 6:6 ላይ ጳውሎስ ኑሮ ይበቃኛል ማለት እግዚአብሔርን የመምሰል መጥራፍ ያለ አንዳች ዛቹ ወደዚህ አልመጣችሁ አንዳች ዛቹ አትድ አሚያስፈልጋችሁ ሁሉ እግዚአብሔር ይሰጣል ዳሩ ግን ብዙዎች ይሄን ዓለም ለማትረፍ ነው ከሃይማኖት ሰጡ ራሳቸው በክፉ ነገር ወኩ ጣፉ ይላል እናንተ ግን ሃሌሉያ በእግዚአብሔር ታመናችሁ ኑሩ በጎናችሁ ያለው ሰው ሳምታል ወይ ባለስ ጨበጥ አርጉ እዚህ ኮሮና የለም አትፈሩ ጨበጥ አርጉ ያልኳችሁ ምንድነው ለምን ትፈራላችሁ እንዴ እንደ እግዚአብሔር ልጆች በደስታ ሳምታል ወይ ባለስ አንተ ባለስ የዘላለም አምላክ መከታይህ ነው ጋሻይህ ነው ያኖርሻል ይሸክምሻል በክንፉ ይሰውርሻል አትፍሪ አትደንግጪ ናገ ምን ሆናለ ብለሽ አትጨነቂ በእግዚአብሔር ታመኝ አይን ያላየው በሰው ጆሮ ያልተሰማ በሰው ልብ ያልተሰማ ላንተ እግዚአብሔር ያዘጋጀው አለ እግዚአብሔር ያመጣል ሃሌሉያ ለጌታ ክብር ከዚህ በላይ ባውራ
ጥሩ አይሆንም። ክብር ለጌታ ይሁን። ምንም አላድርግም፣ ምንም አድርግ አልችልም። ህይወቴ እንዲህ ነው የተቀኘው። እነዚህ 40 ዓመት በቤቱ ሲያመላልሰኝ አንድ ጫማ ያህል ኢትዮጵያ ምድር ውስጥ ማድረግ ሳይኖር ገብታችኋል አይደል? ይሄ በኪስ ተሸክሞ ቢሄድ ብር ሳይኖር አኑሮኝ ስለማቅ ናገም የሚያኖረኝ እሱ ስለሆነ አገልግሎቴ ተቋርጦ አላቅም፣ ቁሞ አላቅም፣ በገንዘብ ምክንያት ኮለብሱ ነው አላቅም አያቅም። ብዙዎች ብዙ ብሎኛል፣ አልፌያለሁ። ዛሬ ደፍሬ እናገራለሁ። ካለፍኩ በኋላ አይቼ ነው የምናገረው። የዛሬ 10 ዓመት እዚህ ከተማ በጣም በገንዘብ የሰከረ ወንጌላዊ ነበር። ከቀስ በሊና ጋር ነው የሚያገለው። የቀስ በሊና አማች ነበር። እኔ ውሸት ስለማልናገር ሰዎችን ስማቸው የጠራ ነው የምናገረው። ወንጌላዊ ወንጌል አገልጋይ ነው እና ይሄ ክፍለ ሀገር አገልግሎቱን ምኑን ምኑን ቪዲዮን ያይና አንድ እዚህ ሀገር አሁን በፊታችን እንዳለ በ10 ዓመት አንድ ጊዜ በህብረት የሚደረግ ፕሮግራም አለ። ወንጌላዊያን አብያተ ክርስቲያናት የሚያድር እዛ ጋር ከውጭ የመጡ የሚያሰለጥኑ ስለ ሚሽነሪም ያሰለጥኑ ነበር። እሱ እዛ ውስጥ ተዋናይ ነው እና እዛ ጋር ተገናኘንና እያንዳንዱ የራሳቸውን እንትን ይላል እና ስለ እኔ አገልግሎት አንድ አባት ዝም ብሎ ያወራል። እዛ ጋር እግዚአብሔር ያስነሳ ብላቴና እኛ ሀገር አለ ገጠር ላይ ትኩረት የሚያደርግ ብሎ ያወራል። ይህን ይሰማንና እሳችሁ ወንጌላዊው ከዛ ፕሮግራም በኋላ እፈልጋለሁ ብሎ ስልኬን ወሰደ። ደውለን አንድ ቀን እስቲ የት ነው ቢሮ መጣው አለ። መጡ እና እንደው የስራ ፕሮፖዛል አለ እንዲ አለ። ለምን ፈለጉ አልኩኝ። እንደው ላግዝ ይፈልጋለሁ አለ። አይ እኔ ፕሮፖዛል የሚባል ነገር አላውቅም፣ ህዝብንም አልቆጥርም፣ እኔ ዝም ብዬ ማገልገል ነው የማውቀው አልኩኝ። ክብር ለጌታ ይሁን። እሺ ወደፊት ምን ያህል እቅድ አለ አለ። እዚህ በእኛ ሀገር በኢትዮጵያ ላይ በኢትዮጵያና በዓለም ዙሪያ እዚህ ምድር ላይ በምድር ቆይታይ 1,000,000 አጥቢያ ቤተ ክርስቲያንን እተክላለሁ። ሃሌሉያ! 1,000,000 አጥቢያ ቤተ ክርስቲያንን እተክላለሁ። 5,000,000 መጋቢዎች አገልጋዮች ይኖራሉ። እነዛን ለክርስቶስ ካደረክም በኋላ ከዛ በኋላ አረፍ ብዬ እነሱን ያመከርኩኝ ቀን እንጠብቃለሁ አልኩ። ዲያ አለና በሚያግዙ ፈረንጆች አሉ እንዳለ ኧረ አንድም አበሾች አሉ እንዴ? አንድ ፈረንጅ የሌለ አንድ የሚያግዝ ሰው የሌለ አንተ እንዴት 1,000,000 ተክላለሁ ትላለ ያለ። አሁን ይሄ ሰው ወንጌላዊ አይደለም ጋሽ ያልኩ፣ ወንጌላዊ ሊል አይገባም እና ጋሽ ያልኩ። አንድ ፈረንጅም የለኝም፣ አንድ አፍታም አበሻም የለኝም፣ አንድ ኢየሱስ አለኝ። ስትሄድ በትር አትያዝ ያለኝ፣ ቅያሪ ልብስ አትያዝ ያለኝ፣ በሄድክበት ሰላም ለእናንተውን ብለህ ግባ ያለኝ እሱ እንዳለ ባዶ እጄን ይዤ አይቼ አውቃለሁ አልኩ። አይ የሞኝነት ሰው ብሎ ሄደ፣ ስቆ አለፈ። በቃ በዚህ አልተስማማም። ከዛ ከአመቱ ላይ ደግሞ እግዚአብሔር ያለ ስራ ያድርጋል። ጌታ ሌሊት መጥቶ ያን ሰው ውሰድና ይሄን የሰራሁትን ስራ አሳያል። ጌታ ራሱ እየሰራው ነው፣ እኔ አይደለም። ያን የሰራ ያለው በጉ ነው፣ እኔ አይደለም። ክብር ለጌታ ይሁን። ጸጋው ነው የሰራው። እስኪ አንድ ፕሮግራም እንዲያገለግሉ ፈልጋለሁ አልኩ። ከዛ ደውዬ አልኩኝ፣ ኧረ በደንብ ደስ ይለኛል። የት ሀገር ነው የምታደርገው? 3 ወረዳ ላይ እናደርጋለን። 3 ቀን ሃሌሉያ። ሳምን ቤንች የምትባል ላይ 3 ቀን፣ ሜኒት የምትባል ላይ 3 ቀን፣ ከቻሉ ሱርማ፣ ካልቻሉ ወደ ጫና እንመጣለን። እኔ ያን የሚባለውን በአካል ማየት ፈልጋለሁ፣ ወድ ፈልጋለሁ አሉ። በእያንዳንዱ ላይ ኮንፈረንስ አድርጉ ነው እዣቸው። ሃሌሉያ። ያመጣው በቋንቋ ሲሉ ያመጣው ሲሉ ያመጣው ሲል ያመጣው ሲል ዝም ብሎ ያለቅሳል። ጸጥ ብዬ እኔ ጸጥ ነው። እግዚአብሔር በመልካም ሊበቀል ነው የወሰደው። ገና በመጀመሪያ ቀን በሰባት ቋንቋ ሰባት አስተርጓሚ ቁሞ አንድ ሰው ሲሰጥ አንዱ አማርኛ ስናገር ቤንቸኛ ለቤንች ከፈኛ ለከፋ ሱርመኛ ለሱርማ ዲዚ ለዲዚ ቡሜ ለቡሜ ይቀጥላል። ሰባቱም ቁሞ ለራሳቸው ይናገራል። ቪዲዮ አለ ስታዩ ትገርማላችሁ። ይሄን አይተው ማታ መጥተው ወደቀ። ምን ነው አልኩኝ። በቃ ከእግዚአብሔር መንግስት ውጭ ነኝ እኔ አለ። ለምን አለ። ሃሌሉያ ሃሌሉያ። እግዚአብሔርን በድያለሁ አለ። ለምን አለ።
እንዲ ሆናል ብዬ አልገመትኩም አለ። ይሄን ሁሉ በመንደን የደረስኩ አለ። አይ እርሱ ፈረንጅ ነው የሚታመነው እርሱ አፍታም ነው የሚታመነው እኔ አንድዬ አለ አላልኩም ነው አሁንም የሰራ አንድዬ ነው እኔ አይደለም ማለት ከብራንቱ ለእግዚአብሔር ሃሌሉያ አይተነው ነው ዳስሰን ዛሬም አቅም እንዳለ አይተን ነው የምናገራችሁ እመኑ እስኪ አሜን ታመኑ በእግዚአብሔር በሱ ለምታመኑት እግዚአብሔር ጋሻ ነው ሰው ቤትም ስሩ ምንም አርጉ ሊስትሮም ስሩ በእግዚአብሔር ታመኑ ናገ ባለፈው ተሆናላችሁ አሜን በጣም ብዙ ማውራችሁ ነገር አለ ጊዜ ግን የለኝም ቁመን ጸልይ ሃሌሉያ ወደ ደቡብ ጥጉ አከባቢ ምድሪቷ ብዙ ነገር ወርቅ አላት ቡና አላት ቅማማ ቅማማ አለ ሀብት አለ ሰው ግን የሚለብሰው የለም መርቀና ነው የሚሄደው ያ ከመርገምም አንዱ ነው ባይዘሪ እና አንድ ጊዜ እግዚአብሔር ያኔ ጅማ ሁኜ ነበር የሚሄደው እና ከአገረው ወደዛ የቡ ጌምቤ የሚባሉ ቡና የሚወጣባችሁ አገሮች አሉ ያላችሁ ታውቃላችሁ እና አንድ ወጥ ላይ ቡናን የሚበላ ኮሬላ ቆመ የቡና ምንድነው እኮ የሆነ ምንድነው የሚባል ቡናን የሚበላ በሽታ መጣው ቡናን በልቷል ቡና ተቃጥሎ አልኳል ሰው ሁሉ በትልቅ ራብ ውስጥ ነው ያለው ከብቶች የሞተ ነው ጌታ ወደዛ ላከኝና በቤተ ክርስቲያን ውስጥ ጥቂት ቅዱሳኖች ነበሩ ከራቡ ከችግሩ የተነሳ ሰው በእግዚአብሔር መታመን ጠፍቷል ስለ እግዚአብሔር መታመን ሰብኬ ጌታ ባርካቸው አለኝ ክብር ለጌታ ይሁን እንግዲህ አሁን ምንም የሌለው ህዝብ እንድንም አድርገው እንዲህ አልኩ በእጃችሁ ሳንቲም ካለ ጥሩ ከሌለ በጓሯችሁ ያለው ቅጠል ሳርንም ይዛችሁ ነው ልንከኝ ስለሚያስፈልግ አልኳቸው ጠዋት ሰብኬ ሄዱ ከዛ ከመጸለይ ብዬ ተዘግቶ እንዲመጡ የተቃጠለ ቆጮ የተቃጠለ ቡና እንጨት ምናምን ገንዘብ ከየት መጣው ያህላቸውን ይዞ መጡ ክብር ለጌታ ይሁን እጆቼን አንስቼ ባርክ ስላለን ባረክ በዛችሁ ምሽት በታሪክ እስከ ዛሬ ይወራል ሰማይ ናስ ነው ዝናብ ከየት መጣ ሳይባል በምሽቱ 4 ሰዓት ዶፍ ወረደ ለ24 ሰዓት አላቋረጠም የደረቀ ቡና አቆጣቆጣ የሞተ ቆጮ አቆጣቆጣ በአንድ ወር ውስጥ የሚገርም ለውጥ ተደረገ ምድሪቷ ላይ የእግዚአብሔር እጅ መጣ ከፍቶቹ አዳዲስ ሳር ማብላት ጀመረ ማንታ ሞለት ጀመረ ዛሬ ባለመኪናዎች ናቸው ዛሬ ከሳር ወጥተው በሚገርሙ ቡና ቤት ውስጥ የሚኖሩ ህዝብ ናቸው እግዚአብሔር የሚባርክ አምላክ ከእጁን አውቃለሁ ክብር ለጌታ እኔ አውቃለሁ እኔ ታሪክ ይቻላል የታጠፈው ይቻላል ነበር በእኔ በደቀማ ህይወት የተደረገው አውቃለሁ እግዚአብሔር ይባርካል ቤት የሌላችሁ በዚህ ዓመት ቤት ይኖራችኋል። መኪና የሌላችሁ በዚህ ዓመት መኪና ይኖራችኋል። እንደ እግዚአብሔር ሰው እንነግራለን። ትዳር የሌላችሁ በዚህ ዓመት ትዳር ይኖራችኋል። የራሳችሁ ኑሮ የሌላችሁ በዚህ ዓመት የራሳችሁ ኑሮ ይኖራችኋል። ይሄ ነው እግዚአብሔር የተናገረኝ። ሰሞኑን ያለው ግርግር በከተማ ዞርኩ። ለሆነ ስብሰባ ነበር። ጠዋት ሄድኩኝ። ሲመለስ በዝም ያለው የባንክ እንትን ላይ ሰል በዝም ዘይ በዝም ምግብ ከተማ ሰል በሰል ስንሄድ መሄድ የምችልበት አለ የሚለምነው መኪና ማያስተም በቃ እኔ ሳላውቅ እንባ ከፊቴ ይወርዳል ጌታ አታልቅስ አለ ምን ነው አልቅ ህዝቤን ባርካለሁ አለ ይባርካል እግዚአብሔር እችን ምድር እግዚአብሔር ይባርካል ነው የምላቸው አትጠራጠሮችን ምድር እግዚአብሔር ይባርካል እናንተ ምስክር ናችሁ በዚህ ቀን ምሽት ጀምሮ እግዚአብሔርችን ምድር ይባርካል የምድሪቷን መሪዎችን አይምሮ ይለወጣል አሜን ይለወጣል ነው ማለት በቃ የሰወሩት የደበቁት የዋሹት ሁኔታ ተናግረ ምድሪቱ ከዳሃ ጀምሮ መጎብኘት ይጀምራል ይጀምራል እግዚአብሔር ሳልፍ ይቆማል በኢየሱስ ለዘይት ሳልፍ ይቆማል ለእንጀራ ሳልፍ ይቆማል ረሃብ ይቆማል በኢየሱስ ይቆማል እግዚአብሔር አታልቅስ ብሎኛል እግዚአብሔር አታልቅስ ምድርን ይባርካል ብሎኛል እግዚአብሔር ይባርካል እኔ ታምናለሁ የበረከት አምላክ እንዴት ይባርከኛል የምትሉ መጽሐፍ አውጣ እስከዛ መዝሙር 74 አውጣልኝ ቁጥር 14 ላይ አውጣ እስከዛ እንዴት ይባርካል የምትሉ አላችሁ እንደዛ መቶ ለቃ
እግዚአብሔር ዛሬ ሰማይ ቢከፍታለ እርሻ ቢታረስ እንዴት ለአገልግሎት ጽዱቀት ይሆናል? እንዴት ሊሆን ይችላል? እግዚአብሔር ሰው ባይኔ ታያለ እንጂ አትበለማል። እና ግርሻለሁ ዛሬ ነገ እዚህ ከተማ ላይ አዲስ ነገር ይወራል። አዲስ ነገር ይወራል። ታሃ እህል ባልታ ታድራለች። ታሃው ጠግቦ ያድራል። ረብተኛ ባልቶ ያድራል። ሃሌሉያ አንብብልኝ አባቴ ቆይ መዝሙር 74 ቁጥር 14 ማን ነው ያወጣው? ሃሌሉያ ስማ ይሄ ስማ ይሄን የተናገረ ያለ የኢትዮጵያ አገልጋይ አይደለም፣ የእስራኤል አገልጋይ ሆነ ዳዊት ነው ስለ ኢትዮጵያ የተናገረ ያለ ስማ። እሺ አንተም የዘንዶን ራሶች ልብ አድርጎ ዘንዶ አለ፣ ብዙ ራሶች አሉ። ብርን የሚበላ ወርቅን የሚበላ የምድሪቷን ረዴት የሚበላ የድሆችን ቤት ባዶ የሚያድርግ የህዝብን ኑሮ ባዶ የሚያድርግ ዘንዶ ሰው አይደለም። ሰው ብላችሁ ነው የተሸወዳችሁ። ሰዎችማ ሰማይ ትደርሳለ ትበለጽጋለ እንዴት ላለ ያለው ነው። ግን ህዝብ በራብ ያለቀ ነው። ሰው ጋር አይደለም ችግሩ፣ ዘንዶ ጋር። እስኪ አሜን በሉ። አሜን። ዘንዶ ጋር። አንተ የዘንዶ ራሶችን ምን ታደርጋለህ? ትቀጠቅጣለህ። እሺ እስቲ ከፍ ቁጥር 10 ጀምረ አንብባክ ወይ አንተ መጽሐፉን አምጣልኝ። አለ አንተ እሱ በእጅ ያለው ጊዜ ሊጠቀም። እሺ ክብር ለጌታ ይሁን። ልብ አድርጉ። አንድ ቁጥር 13 ሊጀምር አንተ ባህርን በኃይል አጸናት። አንተ ባህርን በኃይል አጸናት። ባህር ማለት ምን ማለት? ምድር በውሃ ላይ የተቀመጠች ምድር፣ እች ምድር በውሃ ላይ ተቀምጣለች። ከምድር በታች ንፋስ ነው ያለ፣ እሳት የተላከሰ ንፋስ። በዛ ላይ ውሃ ላይ ምድር ተቀምጣለች። እዛው ውሃ ላይ ዘንዶ አለ፣ የዘንዶ ዘሮች አሉ። ትልቁ ነገራቸው ምንድነው? የምድሪቷን ረዴት የሚበሉ ናቸው። በአየር ላይ ተመተው ሲወራወር ዘንዳ ወደ ምድር ነው የመጣው። ሰማይ ስፍራተው ወደዚህ መጥቷል። በምድር ላይ ያለው ሊያስጠንቅ መጥቷል። ምን ያደረገን ያለው ቀንዶች አለው። ወደ ምድር የመጣ የምድሪቷን ከርስ የምድሪቷን ረዴት ይበላል፣ ባዶ ያድርጋል። አንተ ባህርን በኃይል ያጸናት። አንተ የእባቦችን ራስ በውሃ ውስጥ ሰበርክ። የእባቦችን ራስ የቱ ሰበርክ? በውሃ ውስጥ ምን አረግ? ልባል አንተ የእባቦችን ራስ በውሃ ውስጥ ሰበርክ። ሃሌሉያ ሃሌሉያ። አንተም የዘንዶ ራሶችን ቀጠቀጠ፣ ለኢትዮጵያ ሰዎችም ምግባቸውን ሰጣቸው። አንተ ምንጮችና ፈሳሾችን ሰነጠቀ፣ አንተ ሁል ጊዜ የሚፈሱትን ወንዞች አደረክ። ክብራቱ ለእግዚአብሔር። በቃ እግዚአብሔር አድርጋለሁ ብሏል። አማላክ እንባ ነው። አይነ ዝም ብሎ በእንባ ተሞላ። የሚለምኑትን ሳይ የሚሰልፉትን ሳይ ምን ነው እግዚአብሔር እስከማቸ ብዬ ስለ እግዚአብሔር ከዛሬ ጀምሮ ምድሪቷን እባርካለሁ። ጻፉ፣ ያዙ። ከዛሬ ጀምሮ ምድሪቷን እባርካለሁ። የምድሪቷን በረከት ያዙ። ማናቸው? ዘንዶ፣ እባብ። እቀጠቅጣለሁ። ለኢትዮጵያ ሰዎች ምግባቸውን እሰጣለሁ። ከፍ አድርጉ እጃችሁን። አገራችሁን ወክላችሁ ውሰዱ። ምግባቸውን አምናችሁ ውሰዱ። እንደ ክርስቲያን እመኑ። የአምላካችሁን ቃል እመኑ። የዘንዶ ራስ ተቀጥቅጧል። የእባብ ራስ ተሰብሯል። እግዚአብሔር አምላክ ለምድራችሁ ምግባችሁን ይሰጣል። ለህዝባችሁ ምድራቸውን ይሰጣል። እግዚአብሔር አምላክ ያሳርፋችኋል። እግዚአብሔር አምላክ ጉብኝትን ያደርጋል። እግዚአብሔር አምላክ ዛሬ ምሽት ረድኤትን ያመጣል። ኃይልን ወደዚህ ይልካል። ምንጮችን ያፈልቃል። የተያዙትን ይለቅቃል። የደበቁት በሙሉ ማውጣት ይጀምራሉ። የሰረቁት መመለስ ይጀምራሉ። የደበቁት ያወጣሉ። የሰኩት ይከፍታሉ። የከለከሉት ይፈቅዳሉ። ዘንዶ ራስ ተቀጥቅጧል። የዘንዶ ራስ ተቀጥቅጧል በኢየሱስ ክብራም ቅናለ ጌታ። በቃ የሰማሁት ይሄ ነው። እምባይም ታብሷል። እኔ የእምነት ሰው እንጂ የሚቆጥር ሰው አይደለም። በቃ እግዚአብሔር ተናገረ፣ አደረገ። ናጌ ማለዳ
መልካም ዜና እንሰማለን። ናጌ ማለዳ የበረከት ዜና እንሰማለን። ናጌ ማለዳ ደሃ እንጀራ በላስ ባል እንሰማለን። ናጌ ማለዳ ባልቴቴቷ ተካለለላት ባል እንሰማለን። እስከ ክብራንቱ ለእግዚአብሔር አሜን። ጌታችን ሆይ እናመሰግናለን፣ እንገዛልሃለን። ሁልጊዜ ባሪያዎችህ ነን፣ ሁልጊዜ አገልጋዮችህ ነን፣ ሁልጊዜ እናከብራለን፣ ሁልጊዜ እንሰግድልሃለን። መንግስት የተባረከ ይሁን። በኢየሱስም ህዝብን በመልካም ባርክ፣ በበረከቴ ልጆችን ባርካቸው፣ በዛይቲ አረሳረሳቸው። የተያዘው የህይወት እስትንፋሳቸው ስለተፈታ፣ ቅባታቸው ስለተፈታ፣ ስለተበቀልክላቸው አመሰግናለሁ። ስለ ኢትዮጵያ ልጆች አመሰግናለሁ። ስለዚች ሀገር አመሰግናለሁ። ስለምታደላድላት አመሰግናለሁ። ስለምታሰርፋት አመሰግናለሁ። ከዚህ በኋላ ዛይቷ ስለሚወጣ፣ ወርቋ ስለሚወጣ፣ ነዳጇ ስለሚወጣ፣ ውሃዋ እንጀራ ስለሚሆን፣ ተራሮቿ ዘይት ስለሚሆን አመሰግናለሁ። ህዝቦቿን ስለባረክ ተባረክ። ክብር ለአንተ ይሁን። ፍቅር በዚህ ምድር ላይ ይሁን። ሰላም ይፍሰስ። አመሰግናለሁ። በኢየሱስ ስም አሜን። ከፍ አድርጉ እጃችሁና ልባችሁን አንሱ። ሊባርካችሁና ትሄዳላችሁ። እግዚአብሔር ይባርካችሁ፣ ይራራላችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይባርካችሁ፣ ሰላሙንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። በሰላም በደሙ ተጠ